ኦልራይት ቀጣዩ ፓርት የሚሆነው ደግሞ ኮሚኒኬቲቭ አክቲቪቲዎች ናቸው። እዚህ ፓርት ላይ ወደ 26 ጥያቄዎች አሉ። አይ ቲንክ አውትላይኑም ላይ የኮርስ አውትላይኑም ላይ ይሄንን ሜንሽን ያደረኩት ይመስለኛል። 26 ጥያቄዎች አሉ። ኤንድ ይሄ ፓርት እዚህ ፈተና ላይ በዋነኝነት የተካተተው የተፈታኞቹን ወይም የተማሪዎቹን ምን ያህል የእንግሊዘኛ ዳያሎግ ወይም የእንግሊዘኛ ንግግሮችን በደንብ መረዳት ይችላሉ የሚለውን ለመፈተን ነው። ሶ እዚህ ፓርት ላይ ያሉ ጥያቄዎች በዳያሎግ ፎርም ነው የሚቀርቡት። ኤንድ ሜቢ አንደኛው ሰው ጥያቄ ጠይቆ የዛን የሚመልሰውን ሰው ምላሽ ሊሆን ይችላል የምንጠየቀው ኦር የሆነ ሀሳብ ተነስቶ ኦር ኦፒኒየን ተነስቶ ከዛ ጋር ሪሌት የሚያደርግ መልስ ሊሆናል ፈልጎ የተባልነው ማለት ነው። ሶ እዚህ ጋር በዋነኝነት መጠንቀቅ ያለብን ሞስት ፎርማል እና ሪስፔክትፉል የሆነውን መልስ ነው መመረጥ ያለብን። ከዛ በስተጀርባ ደግሞ በሀሳብ የሚገናኘውን መልስ ነው መመለስ ያለብን ማለት ነው። ሶ እንዲህ ካልን ሌትስ ቢጊን። So the first question, it's a conversation between Gaga and Gugu. ደስ ይላል ስማቸው። So Gaga ምን ይላል? Who is a famous Ethiopian singer you admire ብሎ ጠየቀው። Choice A ምን ይላል? Many people admire ጥላሁን ገሰሰ. They say he is the king of Ethiopian music. B. There are lots of famous Ethiopian singers. Truly speaking, it's a long list. C. I think I admire Sudanese singers more than I do Ethiopians. You may hate me. D. A famous Ethiopian singer I admire is Muluk Ammelese. He is wonderful. So, ጥያቄው ጋር Gaga, who is your famous Ethiopian singer? ወይም አንተ አድማየር የምታደርገው ወይም የምታደንቀው ኢትዮጵያዊ ዘፋኝ ማን ነው ብሎ ነው የጠየቀው። ሶ ጋጋ የራሱን ኦፒኒየን ነው እንጂ ኢን ጀነራል እንትናኮ ታዋቂ ነው እንትናኮ በጣም ተወዳጅ ነው ብሎ መመለስ አይደለም ያለበት ማለት ነው። ሶ ኤ ምንድነው የሚለው? Many people admire ጥላሁን ገሰሰ. They say he's the king of Ethiopian music. እዚህ ጋር እየተወራ ያለው ብዙ ሰዎች ጥላሁን ገሰሰን እንደሚያደንቁት ነው። ግን የተጠየቀው የራሱ ጉጉ የሚፈልገውን ወይም የሚወደውን የኢትዮጵያ ዘፋኝ ነው የተጠየቀው። ሶ ይሄ ጀነራሊ የተጠቀሰ ሀሳብ ስለሆነ ቾይስ ኤ መሆን አይችልም። ቾይስ ቢን እንየው። There are lots of famous Ethiopian singers. Truly speaking, it's a long list ይላል። እዚህ ጋርም እየተወራ ያለው ጀነራል ስለሆነ ነገር ነው እንጂ እሱ ራሱ ስለሚወደው ሰው አይደለም ስለሚያደንቀው ሰው አይደለም እየተወራ ያለው። እዚህ ጋር ብዙ ታዋቂ የኢትዮጵያ ዘፋኞች እንዳሉ ነው የሚናገረው። ስለዚህ ልክ እንደ ቾይስ ኤ ሁሉ ቾይስ ቢም ልክ አይደለም ማለት ነው። ቾይስ ሲን ስናየው ደግሞ it says I think I admire Sudanese singers more than I do Ethiopians. ከሀበሻ ወይም ከኢትዮጵያዊ ዘፋኞች ይልቅ የሱዳን ዘፋኞችን ነው የምወደው እንደውም ልጠላኝ ትችላለህ ምናምን እያለው ነው እዚህ ጋር። ግን ያልተጠየቀውን መልስ ነው እዚህ ጋር እየተመለሰ ያለው ይሄንንም ቢናገር ማለት ነው። ምክንያቱም ስለ ሱዳን ሲንገሮች ላይ ሳይሆን ስለ ሀበሻ ዘፋኞች ነው እየተወራ ያለው። ቾይስ ዲን ስናየው ግን ምን ይላል? A famous Ethiopian singer I admire is ሙሉቅ መለሰ. He's wonderful. በጣም ማደንቆ ታዋቂ የሆነ የኢትዮጵያ ዘፋኝ ሙሉቅ መለሰ ይባላል ብሎ ነው እዚህ ጋር እየመለሰ ያለው። ሶ ይሄንን ኦፕሽን እዚህ ጋር ጥያቄው ጋር ስናስገባው ሴንስ ይሰጠናል አይደለ? ምክንያቱም ጋጋ የጉጉን ኦፒኒየን ነው የራሱ የግሉን ነው እየጠየቀው ያለው እንጂ ጀነራል ፋክት አይደለም እየጠየቀው ያለው። ሶ ትክክለኛው መልስ የሚሆነው ቾይስ ዲ ነው። ሶ አሁን የተናገርኩትን ነገር ነው እዚህ ጋር ዲስክሪፕሽን ላይ ያለው። if you'd like to read ማንበብ ትችላላችሁ። ቀጣዩ ጥያቄ ጋር እንሂድ። እዚህ ጋር ደግሞ it's a conversation between ብሩ and መገርሳ። so ብሩ ምን አለ? Shall we report the case to the deputy manager? Choice A. I think it would be safe if we report it. B. What is the deputy manager doing? C. Who knows? They could be friends. D. What is the problem with them? ብሩ ምንድነው እያለ ያለው? ይሄንን ነገር ወይም ይሄን ኬስ
ምክትል ማኔጀሩ ሪፖርት ማድረግ አለብን ወይ ብሎ መገርሳን አድቫይስ እየጠየቀው ነው ምን ትላለህ እያለው ነው መገርሳን ማለት ነው so choice A ነው ምን ይላል I think it would be safe if we report it ሪፖርት ብናረጋው ጥሩ ይመስለኛል ወይ ይሄን ያህል ችግር የሚፈጥር አይመስለኝም ይላል ይሄ ኦፕሽን so of course ስለ ኬዙ ምንም ይሄ ጀነራል ኢንፎርሜሽን ምናምን አልተሰጠንም ግን ብሩ ኦፒኒየን ነው የጠየቀው እዚህ ጋር የሚተጠቀሰው ምንድነው ኦፒኒየን ነው ምን እናርግ ትላለህ ኬዙን ሪፖርት ብናረግ ይሻላል ብሎ ነው እየጠየቀው ያለ አይደለ ብሩ ሶ ይሄ ሊመለስ የሚችል ኦፕሽን ነው መገርሳ ይሄንን ቢ ላይ ሶሪ ኤ ላይ የተጠቀሰውን መልስ ቢ ቢያስገባው እዚህ ጋር ወይ ብናስገባው እዚህ ጋር ሴንስ ይሰጣል ምክንያቱም እዛ ጋር ኦፒኒየን የጠየቀው ወይም አድቫይስ ነው የጠየቀው እዚህ ጋር የአድቫይስ ነው እዚህ ጋር ያለው ማለት ነው ቾይስ ቢን ግን እንደሆነ ይላል what is the deputy manager doing ምክትል ማኔጀር ወይ ምክትል ስራ አስኪያጁ ምንድነው ያደረገ ያለው ነው የሚለው እዚህ ጋር የጠየቀው ሌላ ነው እዚህ ጋር የተመለሰው ይሄን ኦፕሽን ብናስገባው ሌላ ሐሳብ ነው ያወራ ያለው ምንም ስለ ሪፖርቲንግ የሚያወራ ነገር የለውም ወርስ እንደ አድቫይስ ተደርጎ የሚቆጠር ነገር የለውም ምክንያቱም እዚህ ጋር ጥያቄ ነው እዚህም ጋር ጥያቄ ነው ሶ ጥያቄን በጥያቄ መመለስ ስለማንችል ቾይስ ቢ አይሆንም ማለት ነው ቾይስ ሲንም እንየው ይላል who knows they could be friends ማነው ጓደኛ ማቾች ሊሆን ይችላሉ ይላል እዚህ ጋር ጭራሽ ስለ ጓደኛ መሆናቸው ምንም የተጠቀሰ ነገር የለም አይደል ሶ ቾይስ ሲ ስለሌላ ሐሳብ ስለሆነ የሚያወራው ቾይስ ሲ መልስ አይሆንም ማለት ነው ቾይስ ዲ ነው ይላል what is the problem with them ምንድነው ችግራቸው ብሎ ነው የሚጠቅሰው እዚህ ጋር ስለ ችግር የተወራ ነገር የለም of course ሪፖርት ቢደረግ ኬዝ አለ ግን እንደ ችግር ተደርጎ አይደለም የተነሳው ስለዚህ ቾይስ ሲ እና ዲ ጭራሽ ስለ እንትኑ ከቢ ጀምሮ እስከ ዲ ያሉት ጭራሽ ስለ ኬዙ የሚያወራ ሐሳብ የላቸው or relate የሚያደርግ ነገር አይደለም እያወሩ ያሉት so በዛ አግባብ ትክክለኛው መልስ የሚሆነው choice A ወይም I think it would be safe if you report it የሚለው ኦፕሽን ነው ልክ እንደተጠቀስኩት ማለት ነው ከዚህ በፊት so let's move on to the next question ቀጣዩ ጥያቄ ደግሞ ምን ይላል አሁን የተጠየቀው ደግሞ አቡሽ የሚለው መጀመሪያ ላይ የተጠቀሰውን ሐሳብ ነው so የአቡሽ ጓደኛ ምንድነው ያለው my dream is actually to visit Japan the cleanliness attracts me choice A ይላል which country is in the world is attractive to you B which place in the world do you want to visit C which place in the world do you like most and D which country are you planning to visit so አቡሽ እዚህ ጋር ምን እንዳለ ነው የተጠየቀው so ከጓደኛው መልስ መረዳት የምንችለው ነገር አለ እዚህ ጋር my dream is actually to visit Japan ይላል so አቡሽ የት መሄድ ነው የምትፈልገው የት ሀገር ነው መጎብኘት የሚፈልገው የሚለውን ጥያቄ ነው most likely ሊጠይቀው የሚችለው ምክንያቱም እዚህ ጋር የት መሄድ እንደሚፈልግ ነው እየተናገረ ያለው so most likely አቡሽ የት ነው መሄድ የምትፈልገው የት ሀገር ነው መጎብኘት የምትፈልገው ብሎ ነው የጠየቀው so ከዚህ ውስጥ እንደዛ አይነት ጥያቄ ያለውን ኦፕሽን ነው የሚመርጠው ማለት ነው choice A ይላል which country in the world is attractive to you በዚህ ዓለም ላይ ያሉ ሀገሮች በጣም ላንተ ውብ የትኛው ነው በጣም ውብ ሆኖ የሚታይ ሀገር የትኛው ነው ብሎ ነው እዚህ ጋር ይጠይቃሉ of course እዚህ ጋር ከተጠቀሰው ሐሳብ ጋር ይገናኛል the cleanliness attracts me ይላል ግን my dream is actually to visit ነው የሚለው to visit Japan አይደለም የሚለው የኔ ህልም ጃፓንን መጎብኘት ነው ብሎ ነው የሚገልጸው ስለዚህ most likely attract የሚያደርግ ሀገር ሳይሆን visit ማድረግ የምትፈልገው ሀገር ነው ብሎ መጠየቅ ያለበት so choice A ትክክለኛው መልስ አይደለም choice B ነው ምን ይላል which place in the world do you want to visit በዚህ ምድር ላይ ያሉ ቦታዎች መጎብኘት የምትፈልገው ቦታ የት ነው ብሎ ነው የሚጠይቀው እዚህ ጋር visit ማድረግ የሚፈልገው ቦታ ወይም ሀገር ጃፓን ነው ብሎ ነው የገለጸው so choice B መልስ መሆን ይችላል ግን
ከዛ የተሻለ አንሰር ካለ ቼክ ማድረግ አለብን ዝም ብለን ቢ ነው ብለን ደብድበን መሄድ አንችልም maybe የተሻለ አንሰር ሊኖር ይችላል so let's see the other options choice C ምን ይላል which place in the world do you like most በዚህ ምድር ላይ የምትወደው በጣም የምትወደው ቦታ የት ነው ብሎ ነው የጠየቀ ያለው my dream is actually visit Japan አይደለም ይሄም question it's about የትኛው ቦታ ነው መሄድ ምንድነው በጣም የምትወደው ግን የትኛው ሀገር ቪዚት ማድረግ ትፈልጋለህ መጎብኘት ትፈልጋለህ ብሎ አይደለም የጠየቀው የትኛው ቦታ ነው in general የምትወደው ነው እንጂ የትኛው ቦታ ነው መጎብኘት የምትፈልገው የሚለው ጥያቄ ስለማይጠይቁ choice C መልስ አይሆንም choice D ደግሞ እንየው ምን ይላል which country are you planning to visit አያችሁ የት ሀገር ነው ለመጎብኘት ያቀድከው ብሎ ነው የሚጠቅሰው እዚህ ጋር አሁን ይሄን choice B እና D ተቀራራቢ ሐሳብ ነው ያላችሁ አይደል ግን ከነዚህ ሁለቱ የተሻለውን አንሰር ነው መፈለግ ያለብን so ጃፓን ምንድነው ሀገር ነው አይደል so እዚህ ጋር የሚጠይቀው ምንድነው which country are you planning to visit እዚህ ጋር ግን which place ነው in general ግን ጃፓን ሀገር ስለሆነ which country are you planning to visit የሚለው ጥያቄ የተሻለ ሆኖ እናገኘዋለን ምክንያቱም place general ነገር ነው እዚህ ጋር ግን ጃፓን ብሎ ተጠቀሰ country ነው መምረጥ ያለብን so the correct answer የሚሆነው choice D ነው ማለት ነው ልክ እንዳለው ጃፓን ሀገር ስለሆነ እሱኛውን choice ነው የምንመርጠው let's move on to the next question ቀጣዩ ጥያቄ ምን ይላል እዚህ ጋር ደግሞ it's a conversation between a policeman and a witness so ፖሊሱ ምን ብሎ የጠየቀው tell me what you saw happening at the scene of the incident choice A ምን ይላል the scene was full of people as usual it seems they do not have anything to do B I saw a crowd of people some of who were aimlessly wandering around C I was surprised to see this girl with beautiful long hair trying to talk to me. D. First, he snatched her purse and in no time vanished into the village. So, እዚህ ጋር የጠየቅነው እማኙ ምን ብሎ ሊመልስ ይችላል የሚለው ነው አይደለ? ፖሊሱ ደግሞ ምን እንደተፈጠረ እስቲ አስረዳኝ እያለው ነው እማኙ። So እማኙ ማለት in this situation የሆነ ወንጀል ተፈጽሟል ማለት ነው ምክንያቱም ፖሊስ አለ እማኝ አለ so የሆነ ወንጀል ተፈጥሯል ብለን መገመት አለብን so እማኙ ያንን ወንጀል እንዴት እንደተፈጠረ of course ያይን እማኝ ነው ያ ሰው describe ማድረግ መቻል አለበት ማለት ነው so choice A ምንድነው የሚለው the scene was full of people as usual it seems they don't have anything to do እንደተለመደው በጣም ብዙ ሰዎች ነበሩ እና ምንም ስራ ያላቸው ራሱ አይመስሉም የሚል ኦፕሽን ነው choice A የሚለው ግን ይሄ ምንም የወንጀል ዲስክሪፕሽን የለውም አይደለ ስለ ወንጀል የሚያወላ ምንም ፓርት የለውም choice A so choice A መልስ አይሆንም ማለት ነው choice B ነው it says I saw a crowd of people some of who were aimlessly wandering around ብዙ ሰዎች ሆነው ግን ዝም ብለው ያለ ስራ ዝም ብለው የሚኳትኑ ዝም ብለው የሚራመዱ አይነት ሰዎችን ነው ዝም ብለው የሚከራተቱ አይነት ሰዎችን ነው ያየሁት ብሎ ነው choice B የሚናገር ይሄም ስለ ወንጀል or የሆነ crime እንደተፈጠረ ምንም describe የሚያደርገው ነገር የለውም so ልክ እንደ choice A choice B መልስ አይሆንም choice C ደግሞ ነው it says I was surprised to see this girl with beautiful long hair trying to talk to me በጣም ምታምር እና በጣም የሚያምር ረጅም ጸጉር ያላት ልጅ እኔን ለማውራት ስትሞክር በጣም ተገርሜ ነበር ነው የሚለው ይሄ ደግሞ ጭራሽ ስለ ወንጀል ማውራት ቀርቶ እዛ አካባቢ የተፈጠረ ሲንን እየገለጸ አይደለም ምክንያቱም ልክ እንደ choice A እና choice B ስለ crime እያወራ አይደለም so this is also not correct ይሄም መልስ አይሆንም choice A choice B choice C አይሆንም ምክንያቱም ሶስቱም ፖሊሱ ምን እንደተፈጠረ ነው እየጠየቀ ያለው most likely ወንጀል
ሶስቱም ደግሞ ስለ ወንጀል እያወሩ አይደለም። ሶ መልስ አይሆኑም ማለት ነው። ግን ቾይስ ዲን እንየው። it says first he snatched her purse በመጀመሪያ ቦርሳዋን ነጠቃት and in no time vanished into the village ከዛ በጣም በፍጥነት ወደ ሰፈሩ ወደ አካባቢው ወዳለ ቦታ በጣም በፍጥነት ሮጠ እና ጠፋ ነው የሚለው። ይሄ ምንድነው ዲስክራይብ እያደረገ ያለው? የሆነ ሌባ የዛችን ሴትዮ ቦርሳ ነጥቆ ሲሮጥ ወይም ሲያመልጥ ነው አይደለ እየተናገረ ያለው። ይሄ ደግሞ ወንጀል ነው አይደለ? ሌብነት ወንጀል ነው። ሶ ትክክለኛው መልስ ሊሆን የሚችለው ቾይስ ዲ ላይ ያለው የተገለጸው ስቴትመንት ነው ማለት ነው። ምክንያቱም የዓይን እማኝን ኮንፌሽን ወይም ስለ ምንድነው የሚባለው ስለ ክራይም ወይም ስለ ወንጀል ዲስክራይብ የሚያደርገው ኦፕሽን ዲ ብቻ ስለሆነ ማለት ነው። ቀጣዩ ጥያቄ ጋር እንሂድ። 23ኛው ጥያቄ ደግሞ ምን ይላል? ፀሐይ says you know inflation has got out of control. It has become hard to afford bread. choice A ምን ይላል? inflation but there are people who have got money to burn. B sure but another problem is that you cannot even find items you want. choice C the government started to control greedy business people in town. D inflation is everywhere in the world. There is no need to worry about it. Okay, so ጸደይ ኢንፍሌሽን በጣም ችግር እየሆነ እንደመጣ ነው እየተናገረች ያለችው አይደለ? ማለቴ ፀሐይ ሶሪ። ሶ ፍኖትም ልክ እንደዚሁ ተመሳሳይ ቶፒክ ላይ ነው መልስ መስጠት ያለባት ማለት ነው። ሶ ቾይስ ኤ ምን ይላል? ኢንፍሌሽን but there are people who have got money to burn. ኢንፍሌሽን ግን ገንዘባቸውን ለማቃጠል የተዘጋጁ ሰዎች አሉ እኮ ማለት በጣም ሀብታም የሆኑ ሰዎች አሉ እኮ እያለ ነው ቾይስ ኤ። ሶ ቾይስ ኤ ኦፍ ኮርስ ስለ ኢንፍሌሽን እያወራ ነው፣ ግን እንደ ችግር አይደለም እየጠቀሰው ያለው። እንትን እኮ ሀብታሞች አሉ እኮ ምን ችግር አለው አይነት እያለ ነው ቾይስ ኤ። ኢንፍሌሽን ምን ችግር አለው እያለ ነው። ሶ ቾይስ ኤ መልስ መሆን አይችልም ማለት ነው፣ ምክንያቱም ኢንፍሌሽንን እንደ ችግር አይደለም እያብራራው ያለው። ሶ ቾይስ ቢን ደግሞ እንየው። it says sure but another problem is that you can't even find items you want. እዚህ ጋር ደግሞ አዎ ግን ሌላ ችግር ደግሞ የምትፈልጊውን ነገርም ማግኘታችም የምትፈልጊውን እቃ ማግኘታችም ብሎ ዲስክራይብ ያደርጋል። ሶ ይሄም ከኢንፍሌሽን ጋር ሪሌትድ የሆነ ፕሮብለምን ነው የሚጠቅሰው። ሶ ኢንፍሌሽን ማለት የሰርቪስ ወይም የተለያዩ የሚገዙ አይተሞች የዋጋ መጨመር ነው አይደለ? ሶ ከዛ ጋር ተያይዞ ያ ዋጋ ሊወደድ ይችላል ኦፍ ኮርስ። ከዛ በተጨማሪ ደግሞ ሊጠፋ ይችላል አይደለ? ያ እቃ ላናገኘው እንችላለን በጣም ውድ ከመሆኑ የተነሳ። ሶ ቾይስ ቢ ሪሌትድ ሀሳብ ነው እያወራ ያለው። ሶ ቾይስ ቢ መልስ መሆን ይችላል። ሌሎችንም ኦፕሽኖቹን ደግሞ እንያቸው። ቾይስ ሲ ምን ይላል? the government started to control greedy business people in town. መንግስት በጣም ስግብግብ የሆኑ የቢዝነስ ሰዎችን ማቀብ ጀምሯል ወይ ኮንትሮል ማድረግ ጀምሯል ይላል። ይሄ ሀፕን ሊያደርግ የሚችል ነገር ነው ኢንፍሌሽን በሚመጣ ጊዜ፣ ግን ስለዛ የሚያወራ ምንም የተጠቀሰ ኤቪደንስ የለንም ገቨርንመንት እንደዚህ ያደረገ እንደሆነ ወይም ኢቭን ኢንፍሌሽኑ ሲፈጠር ግሪዲ የሆኑ ቢዝነስ ፒፕል እንዳሉ ዲስክራይብ እያደረገልን አይደለም። ጥያቄው ላይ ምንም የተጠቀሰ ነገር ስለሌለ ይሄንን እንደ ኦፕሽን ማየት አንችልም ወይም እንደ መልስ ማየት አንችልም ማለት ነው፣ ምክንያቱም ስላልተጠቀሰ ማለት ነው። ቾይስ ዲን እንየው ምን ይላል? inflation is everywhere in the world. There is no need to worry about it. ይሄም ኢንፍሌሽንን ይጠቅሳል ኦፍ ኮርስ አይደለ? በሐሳብ ደረጃ ብንለው ቾይስ ኤንም ማለት እንችላለን፣ ቾይስ ዲንም ማለት እንችላለን፣ ምክንያቱም ሁለቱም ስለ ኢንፍሌሽን ነው የሚያወሩት። ነገር ግን ፀሐይ ጥያቄው ላይ ኢንፍሌሽን እንደ ችግር አድርጋ ስላየችው ፍኖትም እንዲሁ ከዛ ጋር ሪሌትድ ሐሳብ ነው መግለጽ ያለባት። ቾይስ ዲ ምን ይላል? ኢንፍሌሽን በየቦታው አለ፣ ስለሱ መጨነቅ አያስፈልግም፣ ሁሉም ቦታ ስላለ ማለት ነው። ይሄም እንደ ችግር ስለማያነሳው ቾይስ ዲ መልስ መሆን አይችልም ማለት ነው።
So the correct answer የሚሆነው choice B ወይም sure. But another problem is that you can't even find the items you want. ምክንያቱም ስለ ችግር እያወራ ስለሆነ ማለት ነው ከኢንፍሌሽን ጋር የተያያዘ እዚህ ጋር ዲስክሪፕሽኑ ያለ ያው አሁን ኤክስፕሌን ያደረኩት ነገር ማለት ነው። ሶ ማንበብ ከፈለጋችሁ በሪትን ፎርም እዚህ ጋር ተቀርቦላችኋል ማለት ነው። ሶ ኔክስት ኩዌስችን እዚህ ጋር ምን ይላል? ይሄ ደግሞ it's a conversation between a boss and an employee ወይም ባለቃና በተቀጣሪ መሃል ያለ conversation ነው ማለት ነው። ሶ አለቃው ወይም the boss says sorry but novice employees have not been included in the scheme this time. So employee ይሄን ሲሰማ ምን ሊል ይችላል የሚለው ነው የጠየቅነው። choice A ምን ይላል? Why is it that you hate novice employees? B. Novice employees are really hardworking. C. That is not clear. Can you explain why? And choice D. When does the scheme start operation? አለቃው እዚህ ጋር እያለው ያለው ለተቀጣሪው አዲስ የተቀጠሩት ሰራተኞች አሁን ለምንሰራው ስራ ወይም ለላቀነው ስትራቴጂ ኢንክሉድ አይደረጉም አይካተቱም አሁን በምንሰራው ስራ ላይ ነው ብሎ እየነገረ ያለው ለተቀጣሪው ማለት ነው። ሶ ይሄን ሲሰማ ምን ሊል ይችላል? choice A ምን ይላል? Why is it that you hate novice employees? ለምንድን ነው አዲስ ተቀጣሪዎቹን የምጠላው ብሎ ነው choice A የሚናገረው። አለቃው ደግሞ አዲስ ተቀጣሪዎቹን እንደሚጠላ ምንም የተነገረን ነገር የለም አይደለ? በአሁኑ ስራ ላይ እንደማይካተቱ ብቻ ነው የተነገረን። ሶ choice A መልስ ሊሆን አይችልም። ምክንያቱም አዲስ ተቀጣሪዎች እንደሚጠላቸው የሚገልጽ ምንም ነገር ስለሌለን ማለት ነው። እንደሚጠላቸው ምንም የተነገረን ነገር ስለሌለ choice A መሆን አይችልም። choice B ነው it says novice employees are really hard working. አዲስ ተቀጣሪዎቹ በጣም ጠንካራ ሰራተኞች ናቸው። በጣም ጠንክረው ነው የሚሰሩት ይላል። ይሄም ልክ እንደዚህ የተጠቀሰ ነገር አይደለም። ስለ አዲስ ተቀጣሪዎች ማውራቱ ኦፍ ኮርስ ትክክል ነው፣ ግን አዲስ ተቀጣሪዎቹ ጠንክረው መስራታቸው አለመስራታቸው እዚህ ጋር የተጠቀሰ ሐሳብ አይደለም፣ የሚገናኝ ነገር አይደለም። ሶ choice B ትክክል አይደለም ማለት ነው። ምክንያቱም እዚህ ጋር እንዳልተካተቱ ሲገልጽለት እነሱ እኮ ጠንካራ ሰራተኞች ናቸው ብሎ መግለጽ የለበትም። ምክንያቱም ጠንክረው ስለሰሩ ስላልሰሩ ምናምን አይደለም ያልተካተቱት፣ ሌላ ምክንያት ይኖረዋል አለቃቸው። ሶ choice B መልስ ሊሆን አይችልም ማለት ነው። choice C ደግሞ ነው it says that is not clear. Can you explain why? ይላል። ይሄ ግልጽ አይደለም፣ ለምን እንደሆነ ልታስረዳኝ ትችላለህ ይላል። ኦፍ ኮርስ ይሄንን መልስ ስናየው የሆነ ሴንስ የሚሰጥ ነገር አለው አይደለም? ምክንያቱም አለቃው እነዚህ ሰዎች ወይም እነዚህ አዲስ ተቀጣሪዎች እዚህ ስራ ላይ አይካተቱም ብሎ ከተነገረ ተቀጣሪው ደግሞ ጥያቄ ሊፈጥርለት ይችላል። ለምን ላይካተቱ ይችላሉ? ይሄንን ነገር ልታስረዳኝ ትችላለህ ብሎ አለቃውን የመጠየቅ መብት አለው ወይም ሊጠይቀው ይችላል። this is very probable መፈጠር የሚችል ነገር ነው፣ possible ነው አይደል? so choice C መልስ መሆን ይችላል። let's read choice D. it says when does the scheme start operation? ይሄ ስትራቴጂ ወይም ይሄ ስኪም መቼ ነው ስራ የሚጀምረው ወይም መቼ ነው ስራ ላይ የሚውለው ብሎ ነው የጠየቀው። ይሄም ዳይሬክትሊ ከዚህ ሐሳብ ጋር የሚገናኝ ነገር አይደለም። ምክንያቱም ኖቪስ ኤምፕሎየሮቹ ወይም አዲስ ተቀጣሪዎቹ እዚህ ስትራቴጂ ውስጥ አለመግባታቸው ነው እንጂ ስኪሙ እንዲህ ነው ወይም ስኪሙ ይሄን ያህል ጊዜ ይፈጃል ወይ እንዲህ ሰዓት ነው የሚጀምረው ምናምን የሚለውን ሐሳብ አይደለም የተገለጸው። ይሄ ጭራሽ ስለ አዲስ ተቀጣሪዎቹ ማያወራም። so choice D መልስ ሊሆን አይችልም ማለት ነው። so the correct answer እንዳለው choice C ላይ ያለው answer ነው ማለት ነው። so here's the description why. let's move on to the next question. ቀጣዩ ጥያቄ It's a conversation between Peter and Didi. So Peter says,
I am suspecting myself of catching the current virus. Shall I go and take rest? ይላል። choice A ምን ይላል? Where have you been to these days? B. Oh no, I would advise you to get tested. Choice C. Don't say that. The name itself is scary. Choice D. Do you mean COVID-19? It's a bad virus. So Peter እዚህ ጋር የሰሞኑን ያለውን ቫይረስ አሁን እንደያዘኝ አስባለሁ ማረፍ አለብኝ እንዴ ምናምን ብሎ ነው ዲዲን እየጠየቃት ያለው። ሶ እኔም ያው ጉንፋን ይዞኛል ሶ I can relate with Peter. So ዲዲ ምን ብላ ልመልስ ትችላለች ወይም ምን ብላ ልትመክረው ትችላለች የሚለውን ሊጠይቅ ነው። So choice A ምን ይላል? Where have you been to these days? ሰሞኑን የት ነበርክ የሚለውን ሊጠይቀው። So of course አሁን ለምሳሌ በተለይ ኮቪድ ሲኖር የት ነበራችሁ ብሎ like በሀገር ደረጃ አሁን ቻይና ከነበሩ of course ሊይዛቸው ይችላል ብሎ ሊጠረጠር ይችላል። ግን ፒተር እየጠየቀው ያለው I'm suspecting myself of catching the virus, the current virus. የሰሞኑኛውን ቫይረስ የያዘኝ መሰለኝ ልረፍ ወይ ነው እያለ ያለው እንጂ የት እንደነበረ ምናምን ስለሱ የሚያወራ ሀሳብ አልተጠቀሰም። እና ደግሞ shall I go and take rest ብሎ ጥያቄ ሊጠይቃት ሰው ዲዲ መልስ ነው እንጂ በመለስ ያለባት where have you been to these days ብላ ልጠይቀው አትችልም መልሳ። So choice A መልስ መሆን አይችልም። choice B ምን ይላል? Oh no, I would advise you to get tested. ይሄ ላብራቶሪ ሄደ ወይም ሆስፒታል ሄደ ብትመረመረው ይሻላል ነው የሚለው choice B. This is a correct answer. ምክንያቱም አንድ ሰው አሞኛል ብሎ ቢጠይቀን ሄዳችሁ ታዩት እስቲ ሄዳችሁ ታከሙት እስቲ ብለን ነው አይደለ አድቫይዝ ማድረግ ያለብን። So choice B መልስ መሆን ይችላል። choice C ደግሞ ነው it says don't say that the name itself is scary. እንደዛ አትበል ስሙ ራሱ በጣም ያስፈራል ነው የሚለው choice C. So ይሄም ስለ ቫይረሱ ነው የሚያወራው of course ግን እንደዛ ብላ ልመክረው አይደለም የሚገባው። ምክንያቱም አንድ ሰው አመመኝ ሲባል አራት እንደዛ ይባልም ብሎ እንትን ማድረግ አለብን። ምክንያቱም ዳት ጭራሽ ፒተርን አደጋ ላይ ይመጣል ነው ሌሎች ሰዎችንም አደጋ ላይ ይመጣል ነው አይደለ? አረ እንደዛ ይባልም ብለ አመመኝ ሲል ሰው ከተናገረ እንደዛ ነው የሚሆነው። So choice C መልስ መሆን አይችልም። choice D ነው it says do you mean COVID-19? It's a bad virus. COVID-19 ማለት ነው በጣም መጥፎ ቫይረስ ነው እሱ ብሎ ነው የሚገልጸው choice D. current virus ሲል of course ኮቪድ ሊሆን ይችላል ያው በዚህ አመት ኮቪድ ስለነበረ ማለት ነው የዚህ ማትሪክ ጊዜ ኮቪድ ስለነበረ of course ለኮቪድ የሚያወራ ጥያቄ አይጠፋም እና shall I go and take rest ነው ያላት ያለው ኦፒኒየን ነው የጠየቃት ያለው አይደል አድቫይስ። So choice D መልስ መሆን አይችልም ምክንያቱም ጭራሽ የጠየቀችው ነው ኮቪድ ማለት ነው እያለችው ነው ልረፍ ወይ ሲላት። So choice D መልስ መሆን አይችልም። The correct answer የሚሆነው choice B ወይም oh no, I would advise you to get tested የሚለው ኦፕሽን ነው። ምክንያቱም that's a better way አድቫይስ ሆኖ የሚጠቀሰው እሱ ኦፕሽን ስለሆነ ማለት ነው። ቀጣይ ጥያቄ 26ኛው ላይ ጥያቄ ይደርሰናል። So እዚህ ጋር ደግሞ conversation between the staff and deputy. So the staff asked the deputy, why hasn't the manager himself come? We wanted him to give us an explanation. So deputy ይሄን ሲሰማ ምን ብሎ ሊመልስ ይችላል የሚለውን ነው የጠየቅነው። Choice A says, what are your major complaints? Let me know them in detail. Choice B, the manager wanted me to represent him at this meeting. Choice C, this is not the time to boycott. It is the time to work hard. Choice D,
the main reason is that he has visitors right this time. So እዚህ ጋር the staff are asking the deputy ወይም ስታፉ የምክትል ማኔጀሩ ለምን እንደመጣ ነው እየጠቀሱ ያሉት። ለምንድነው ራሱ ማኔጀሩ ያልመጣው? ለምንድነው አንተ የተገኘኸው? እኛ እኮ እሱ የሚሰጠን ኤክስፕላኔሽን ነው የምንፈልገው። እሱን ነው ማናገር የፈለግነው ብለው ነው ምክትሉን ወይም ዴፒቲውን እየነገሩት ያሉት። so why hasn't the manager himself come የሚለውን ዋና ጥያቄ ነው መመለስ ያለበት ማለት ነው። ማናጀሩ ራሱ ለምንድን ነው ያልመጣው የሚለውን ጥያቄ መመለስ አለበት። እዚህ ጋር መልስ ሊሆኑ የሚችሉትን ነው መምረጥ ያለብን። choice A ምን ይላል? what are your major complaints? let me know them in detail. ዋና ቅሬታዎቻችሁ ምንድናቸው? በዲቴል ወይም በግልጹ እንድታስረዱኝ ፈልጋለሁ ወይም በግልጹ ንገሩኝ እያለ ነው choice A። እዚህ ጋር የተጠየቀው ማናጀሩ ለምን እንዳልመጣ ነው እንጂ ኮምፕሌንቶቹ ምናምን ስለዛ አይደለም እየጠየቁት ያሉት ስታፎቹ። ሶ ይሄን ዘሎ እዚህ ጋር መግባት አይችልም። ንግግር ማድረግ የፈለጉት ወይም ይሄን ኮምፕሌት መናገር የፈለጉት ለዋና ማኔጀሩ ነው፣ ለዴፒቲው አይደለም። ሶ ማናጀር ምንድነው ስታፉ ለምንድነው ማናጀር ያልመጣው ብሎ ሲጠይቁ ቀጥታ ዘሎ አይ ሜጀር ኮምፕሌንታችሁን ተናገሩ፣ ማናጀሩ መምጣት አይችልም ብሎ መናገር አይችልም ማለት ነው። that's disrespectful. so choice A መልስ አይሆንም። choice B ምንድነው የሚለው? the manager wanted me to represent him at this meeting. ማናጀሩ በዚህ ስብሰባ ላይ እኔ ወክዬው እንድገኝ ፈልጓል ወይም ፈልጎ ነበር ይላል። of course ወክሎታል፣ ግን የተወከለበትን ምክንያት ነው ማወቅ የሚፈልጉት። ለምንድነው አንተ በሱ ቦታ የተወከልከው ነው እንጂ ለምንድነው ማኔጀሩ ያልመጣው እኔን ወክሎኝ ነው ብሎ መመለስ አይችልም። ለምንድነው አንተን የወከለህ የሚለውን ጥያቄ እየጠየቁት ስለሆነ ማለት ነው። so choice B መልስ አይሆንም። let's move on to choice C. choice C ምን ይላል? this is not the time to boycott, it's time to work hard. በአሁኑ ሰዓት ጠንክሮ መስራት ነው ያለባችሁ ብሎ ነው እየተናገረ ያለው። እነሱ ግን ጠንክሮ ስለመስራት ምናምን ያወሩት ነገር ምንም የለም። so ይሄ ጭራሽ ከሐሳቡ ጋር የሚገናኝ ነገር ስላልሆነ አሁን ስለሚነጋገሩት ነገር ምንም የተገናኘ ነገር ስለማይጠቅስ choice C is incorrect. choice D ምን ይላል? the main reason even ካጀማመሩ ማየት እንችላለን። the main reason is that he has visitors right this time. ጥያቄው ጋር ካስተዋላችሁ why ነው የሚለው። why hasn't the manager himself come? ሲጋ even from the start of this statement the main reason is that he has visitors right now. ዋናው ምክንያት በአሁኑ ሰዓት እንግዶች ስላሉት ነው ወይም የሚጎበኙት ሰዎች ስላሉ ነው ብሎ ነው ይጠቀሰው። so this is reason አይደለ? ይሄ ምክንያት ነው። ለምንድን ነው ያልመጣው? የሚያገኛቸው ሰዎች ነበሩ፣ እንግዶች ነበሩት። so እኔን እሱን ወክዬ በሱ ቦታ ተገኝቻለሁ። ያ so ትክክለኛ መልስ የሚሆነው choice D ወይም the main reason is that he has visitors right this time መልሱን እየመለሰለት ስለሆነ። okay so I hope you are with me guys. ቀጣዩ ጥያቄ ጋር እንግባ። አህመድ እና ነጃት ያላቸው conversation ነው እዚህ ጋር የምናየው ደግሞ I guess አህመድ እና ነጃት they must be friends. so አህመድ ምን ይላል? how did China develop so quickly? so let's read the choices. choice A ምን ይላል? let us see. how many years did it take them to get there? choice B. this is possible. a lot of countries have done it. choice C. above all, the Chinese have a strict work discipline. choice D. China? It surprised the world, didn't it? so አህመድ ምንድነው ነጃትን የጠየቃት? ቻይና እንዴት ነው በዚህ ፍጥነት ልታድግ የቻለችው ዲቨሎፕ ልታድግ የቻለችው ብሎ ጠየቃት። so ነጃት ምን እንደምታስብ ነው በምን ምክንያት ነው ቻይና እንደዚህ ያደገችው ብላ ራሷን ትጠይቅና ምን እንደምታስብ መመለስ አለባት። so how China develop እንዳደረገች
መንገዱን ነው እንጂ መናገር ያለባት ኦ ቻይና እኮ የምትገርም ሀገር ነች በእናታችሁ በጣም ያደገች ሀገር ነች አይደለም መጥቀስ ያለባት ቻይና እንዲህ በሆነ ምክንያት ነው ያደገችው እንዲህ ሰዎች አሏት ብላ ነው መግለጽ ያለባት ሶ ከነዚህ ኦፕሽኖች ውስጥ እንደዛ አይነት መልስ ያለውን ወይም እንደዛ አይነት ሴንስ ያለውን መልስ ነው መፈለግ ያለብን choice A says let us see how many years did it take them to get there still ምን ያህል አመታት ነው እዚህ ቦታ ላይ እንዲደርሱ ምን ያህል አመታት ነው የፈጀባቸው ብሎ ነው የሚናገረው አህመድ ግን ምን ያህል ጊዜ እንደፈጀበት ሳይሆን እንዴት ነው ቻይና እንደዚህ ያደገችው ብሎ ነው የጠየቃት ሶ ምን ያህል ጊዜ እንደፈጀባቸው መገመቷ ወይ መጠየቋ ምንም ቫልዩ የለውም ማለት ነው ሶ choice A ልክ አይደለም choice B says this is possible a lot of other countries have done it ይሄ እኮ በጣም የሚቻል ነገር ነው ብዙ ሀገሮች ብዙ ሌሎች ሀገሮች ይሄንን አርገውታል ይላል ይሄም still doesn't show that ቻይና እንዴት እንዳደገች አይገልጽም the general ሐሳብ ነው የተገለጸው እዚህ ጋር so choice B እንዲሁ it's incorrect choice C ግን ይላል above all ከሁሉም በላይ the Chinese have a strict work discipline የቻይና ህዝብ በጣም ይሄ ስራ ላይ ያላቸው ሐሳብ ወይም ስራ ያላቸው ዲሲፕሊን በጣም ስትሪክት ነው ስራ ላይ በጣም ኃይለኛ ዲሲፕሊን አላቸው ለስራ በጣም ኃይለኛ ዲሲፕሊን አላቸው ነው የሚለው ለስራ ደግሞ ትልቅ ቫልዩ መስጠት አንድ ሀገር ያሳድጋል አይደል ህዝቦቿ ለስራ በጣም ስትሪክት የሆነ ዲሲፕሊን ካላቸው ማንኛውንም ስራ በመስራት አንድን ሀገር ሊያሳድጉ ይችላሉ አይደል ሶ ይሄ አንድ ሀገር ልታድግበት የሚችልበት ምክንያት ወይም መንገድ ሊሆን ይችላል ማለት ነው so choice C could be the answer because China እንዴት ዲቨሎፕ እንዳደረገች የሚያሳይ ኦፕሽን ስለሆነ ማለት ነው so choice C መልስ መሆን ይችላል choice D ደግሞ ነው it says China it surprised the world didn't it ይላል China ዓለምን ነው አይደል ያስደመመው ነው የሚለው ይሄም ቅድም እንዳልኩት ስለ ቻይና አስደማሚነት or ዲቨሎፕ አርጋ በጣም ገራሚ ሀገር መሆኗ ወይም በጣም በፍጥነት ስለማደጓ በጣም የሚገርም ነገር ስለመሆኑ ነው የሚያወራው እንጂ እንዴት እንዳደገች አይመልስም so choice D እንዲሁ ልክ እንደ A እና B correct answer አይደለም ማለት ነው therefore the correct answer የሚሆነው choice C ወይም above all the Chinese have a strict work discipline የሚለው option ነው so here's the description አሁን የተናገርኩት ነገር moving on to the next question እዚህ ጋር ደግሞ ሆላላና ሞላ ያላቸውን conversation ነው የሚናገረው ራይም ያደርጋል ስማቸው ደስ ይላል so ሆላላ ምንድነው ያለው do you think life would have been possible without water so ሞላን ጥያቄ ሲሰማ ምን ብሎ ሊመልስ ይችላል የሚለው ነው የጠየቅነው choice A ምን ይላል we don't seem to value water because it is free choice B is there anything more important than water choice C in fact water is very useful for human beings choice D no way we would be dehydrated to death alright so ሞላ ጠየቀው ምንድነው do you think life would be possible without water ያለ ውሃ ህይወት ወይም ኑሮ የሚቻል ይመስልሃል ወይም መኖር የሚቻል ይመስልሃል ብሎ ይጠይቅ so ሞላ አይመስለኝም or ይመስለኛል ብሎ ነው መመለስ ያለበት so agree የሚያደርግበት ወይም disagree የሚያደርግበትን ስቴትመንት ነው የምንፈልገው ማለት ነው A ምን ይላል we don't seem to value water because it is free ውሃ ነፃ ስለሆነ ብዙም ቫልዩ አንሰጠውም ነው የሚለው of course ይሄ ውሃ አስፈላጊነቱን ሊጠቅስ ይችላል or ውሃ በጣም አስፈላጊ እንደሆነ ቫልዩ እንዳለው ሊያብራራ ይችላል ግን at the end of the day ምንድነው የጠየቅነው በውሃ ያለ ውሃ መኖር እንችላለን ወይስ አንችልም የሚል so ይሄ ስቴትመንት ደግሞ ያንን መልስ አይሰጠንም አይደለም ውሃ ነፃ ስለሆነ ወይም ከፍለን ስለ of course እንከፍላለን ግን in general ስናስበው ውሃ እንዲ
በነፃ ሁሉም ቦታ ስለምናገኘው ይሄን ያህል ቫልዩ አንሰጠውም የሚለው ኦፕሽን መልስ ሊሆን አይችልም። So let's move on to the next option. B ምን ይላል? Is there anything more important than water? ከውሃ በላይ አስፈላጊ ነገር አለ ብሎ ነው እዚህ ጋር ይጠይቅ ያለው። Of course እዚህ ጋር ምንድነው እየመለሰ ዲስክራይብ እያደረገለት ያለው ውሃ በጣም አስፈላጊ እንደሆነ ነው። ግን መኖር እንችላለን ያለ ውሃ or አንችልም የሚለውን ሐሳብ ብቻ ስለምንፈልግ ይሄን መልስ መሆን አይችልም። choice C ነው. In fact, water is very useful for human beings. እንደውም ውሃ ለሰው ልጅ በጣም አስፈላጊ ነገር ነው፣ በጣም ጠቃሚ ነገር ነው የሚለው። ይሄም ልክ እንደ A እና B ውሃ በጣም ከፍተኛ ኢምፖርታንስ እንዳለው በጣም ቫልዩ ማድረግ የሚገባን ነገር እንደሆነ ነው እያስረዳን ያለው እንጂ መኖር እንችላለን አንችልም የሚለው ዲስክራይብ እያደረገልን አይደለም። so related ሐሳብ ቢሆንም ኦን ፖይንት የተጠየቀውን ነገር አልመለሰልንም። so ከቾይስ A እስከ C ያሉት እንዳለ ውድቅ ይሆናሉ ማለት ነው፣ መልስ አይሆንም። choice D ግን ምን ይላል እንየው። it says no way አይሆንም በጭራሽ we will be dehydrated to death በዋጥ ምን ሞታል ነው የሚለው። so እዚህ ጋር ያለ ውሃ መኖር እንችላለን እንዴ ብሎ ነው የሚናገረው። አይ በፍጹም ይላል እዚህ ጋር መልስ ራሱ ይሰጣል ዳይሬክትሊ። ይሄ መልስ እንደሆነ like it's an indicator እዚህ ጋር no way በፍጹም አንችልም በውሃ ጥማት እንሞታለን ነው የሚለው። so ይሄ ጥያቄውን adequately on point ሆኖ ይመልሳል። so ትክክለኛው መልስ የሚሆነው choice D ላይ ያለው ስቴትመንት ነው ማለት ነው። because መልስ directly መልስ ለሚሰጥ ማለት ነው። ቀጣይ ጥያቄ 29 ላይ ደርሰናል። so ይሄንን ጥያቄ ስንጨርስ we've almost completed 10 ጥያቄዎች ማለት ነው in this category. so I hope it's going well for you. ስፒከሩ እዚህ ጋር ምንድን እንዳለ ነው የጠየቅነው። so audience ወይም ተመልካቹ ምንድን ነው ያለው? Sir, can I ask you a question before you go? choice A. Finally, I would like to say thank you for your attention. choice B. Let me move on to talk about the availability of raw materials. C. I would also like to talk about our plan for the next fiscal year. D. My last point relates to the benefit we would provide to you. እዚህ ጋር ከጥያቄው ምንድነው የምንረዳው? የሆነ ተናጋሪ አለ or የሆነ ስፒች የሚሰጥ ሰው ያለ መድረክ ላይ ሜቢ ከዛ ከተመልካቾቹ ወይም ከአድማጮቹ አንዱ ተነስቶ Sir, can I ask you a question before you go? ከመሄድህ በፊት ጥያቄ መጠየቅ እችላለሁ ወይ ብሎ ነው የጠየቀው ያለው። so most likely በዚች ፍሬዝ ብቻ ምክንያት before you go በሚለው ምን መረዳት እንችላለን? ስፒከሩ ስፒቹን እየጨረሰ ነው ወይ ያገባደደ ነው ስፒቹን ማለት ነው እየጨረሰ ነው። so ኦዲየንሱ ደግሞ ይሄን ሲሰማ ኦኬ ጥያቄ አለኝ ከመጨረሱ በፊት ሊጠይቀው ብሎ ነው ያወራው ማለት ነው። so ስፒከሩ እዚህ ውስጥ ከዚህ ኦፕሽን ውስጥ ምንድነው መምረጥ ያለብን? ስፒከሩ ስፒቹን እየደመደመ እንደሆነ or ተናጋሪው ስፒቹን እየጨረሰ እንደሆነ የሚያስረዳንን ሴንተንስ ነው የምንፈልገው ማለት ነው። so choice A ምን ይላል? Finally, I would like to say to you all thank you for your attention. በመጨረሻም ሁላችሁንም ስለሰጣችሁኝ attention አመሰግናችኋለሁ ወይም ስለሰጣችሁኝ ትኩረት አመሰግናችኋለሁ ነው የሚለው። so እዚህ ጋር ምን ይላል? finally, right? finally በመጨረሻ so ይሄ ተናጋሪው ስፒቹን እየጨረሰ እንደሆነ ያገባደደ እንደሆነ ነው እየተናገረ ያለው። በጣም obvious የሆነ description ነው finally ብሎ እየተናገረ ያለው ማለት ነው። so choice A መልስ መሆን ይችላል። ግን choice A መልስ መሆን ይችላል ብለን ሌሎቹን ኦፕሽኖችን መተው የለብንም። ከዚህ የተሻለ ኦፕሽን ካገኘን maybe እሱ ሊሆን ይችላል መልሱ። so ብዙ ጊዜ ፈተና ላይ የምንሻወደው ይሄ ነው። የመጀመሪያው ኦፕሽን ላይ ያለን መልስ ይመስለናል ከዛ እንሳሳታለን ማለት ነው። so maybe A መሆን ይችላል ግን ላይሆንም ይችላል። so let's explore our options. B ምን ይላል?
let me move on to talk about the availability of raw materials. ጥሬ ዕቃ ወይም raw material available እንደሆነ ወደ ማውራቱ ልሂድ ወይም ወደዛ ቶፒክ ልሸጋገር ነው የሚለው እዚህ ጋር እዚህ ጋር ሐሳቡን ያገባደደ እንደሆነ ወይም ንግግሩን ያገባደደ እንደሆነ የሚያስረዳ ምንም ነገር የለውም ጭራሽ ወደ ሌላ ሐሳብ ልሂድ ነው እያለ ያለው choice B ትክክል አይደለም ማለት ነው let's move on to choice C I would also like to talk about our plan for the next fiscal year በቀጣይ ዓመት ስላቀድነው ደግሞ ነገር ትንሽ ማውራት ፈልጋለሁ ይላል ይሄም ልክ እንደ choice B ወደ ሌላ ሐሳብ እየገባ ነው ግን ከዛ በተጨማሪ ደግሞ ስፒቹ ያለቀ እንደሆነ ወይም ንግግሩን እየጨረሰ እንደሆነ ምንም ኢንዲኬተር የለንም so ልክ እንደ choice B choice C it's incorrect so the last option choice D ምን ይላል my last point relates to the point we would provide to you የመጨረሻው ሐሳቤ ለእናንተ ልንሰጣቸው የምንችለውን ጥቅም ነው ከዛ ጋር የተያያዘ ነገር ነው የሚለው እዚህ ጋር ምን ይላል my last point right ሐሳቡ like የመጨረሻውን ስፒቹን እየተናገረ እንደሆነ ይናገራል ግን ከኤ ጋር እናነጻጽረው ሁለቱም መጨረሻ ላይ ያላቸውን ሐሳብ ነው የሚናገሩት ግን my last point ብሎ ስፒቹን አልጨረሰም ገና የመጨረሻ ሐሳቤ ብሎ እየገለጸ ነው ያለው ከዛ በኋላ ነው አመሰግናለሁ ምናምን የሚለው አይደለ ስለዚህ most likely ከዚህ በላይ የመጨረሻ ፓርት ሊሆን የሚችለው ይሄኛው ነው አይደለ ምክንያቱም የመጨረሻው ነው the last point ከተናገረ በኋላ ነው finally I would like to thank you all for your attention ምናምን ብሎ ሊገልጽ የሚችለው so በዚህ አግባብ ትክክለኛው መልስ የሚሆነው choice A ነው ማለት ነው because my last point ከሚለው ሐሳብ በኋላ ነው የሚጠቀሰው ይሄኛው so that's the answer so here's the next question it says Lahun says let's go and get them back by force choice A isn't it mad that violence has become so rampant these days B do you know the cause of the conflict what went wrong choice C how and when do you intend to go there let's know choice D I see your point but force may not be a good solution እዚህ ጋር ጥላሁን let's go and get them back by force ወይም እንዲድና በግድም ቢሆን በኃይልም ቢሆን ተጠቅመን ማግኘት አለብን መልሰን ነው የሚለው so አስማራ ይሄንን ሲሰማ ምን ሊል ይችላል so as a good friend as a rational person ስለ violence ሲሰማ ወይም ይሄን ነገር በግድና እናርገው የሚለውን ሲሰማ no ይሄ እኮ ትክክል አይደለም የተሻለ መንገድ ወይም በንግግር መፍታት እንችላለን እኮ or violence is not the right option ብሎ ነው መምከር ያለበት አይደለ ጥላሁንን so እንደዛ አይነት ኦፕሽን ነው የምመርጠው ማለት ነው ከዚህ ውስጥ so choice A ይላል isn't it mad that violence has become so rampant these days violence ወይም በግድ ነገሮችም ማድረግ በጣም ተስፋፍቷል አይደለ ይሄን ሰሞን ነው የሚለው of course ስለ violence ወይም ስለ force ነው እያወራ ያለው ነገር ግን ምክር አይደለም እያለው አይደል እየገሰጸው አይደለም or ምክር እየሰጠው አይደለም generally violence እኮ በጣም ተስፋፍቷል አይደል እንዴ ብሎ ነው እየነገረው ያለው so ይሄ ደግሞ ለጥላሁን ምንም ጠቃሚ መልስ አይደለም or አብረን እንሂድ ነው ማለት ያለበት or violence እኮ ልክ አይደለም ብሎ ነው መናገር ያለበት እንጂ violence ስለመስፋፋቱ or በጣም common ስለመሆኑ መግለጽ የለበትም so choice A is incorrect choice B ምን ይላል do you know the cause of the conflict what went wrong የዚህ ያለመግባባት ምክንያት ምንድነው ታውቃለህ ምንድነው የተፈጠረው ምንድነው wrong የሆነው ብሎ ነው የተናገረ ያለው choice B ኮንፍሊክት ስለመሆኑ or ምንም ነገር ስለመፈጠሩ ምንም የተሰጠን ነገር የለም አይደለ ኮንፍሊክት መሆኑ አለመሆኑ ምንም ዲስክራይብ የተደረገው ነገር የለም of course ኮንፍሊክት እንደሆነ መገመት እንችላለን ግን ሂደን በግድ እንመልሳቸው ሲል ምንድነው ግን የችግሩ ምክንያት
ብሎ እንደገና እንደ አዲስ ማሰብ የለበትም። ስለ ፎርስ ጥሩ አለመሆኑ ወይም ስለ ቫዮለንስ ጥሩ አለመሆኑ ነው መግለጽ ያለበት እንጂ የዚህ ኮንፍሊክት ምክንያት ምንድነው ብሎ መጠየቅ የለበትም አስማራ። So choice B, it's incorrect. Let's move on to choice C. It says, how and when do you intend to go there? Let's know. መቼና በምን መንገድ ነው እዛ ለመሄድ ያሰብከው? እስቲ ንገረኝ እንወቀው ይላል። ይሄ ጭራሽ ቫዮለንስን ሰፖርት እያደረገ ነው አይደለ? by force let's እንትን የሚለው by force የሚለውን ሐሳብ ጭራሽ እንትን ሰፖርት የሚያደርግ ነገር ነው እዚህ ጋር ያለው። how and when do you intend to go there? let's go and get them by force መቼ ነው ለመሄድ ያሰብከው? or let's ምንድን ነው የሚባለው? how and when do you intend to go there? so choice C ጭራሽ ቫዮለንስን ሰፖርት የሚያደርግ ነገር ነው። that is wrong አይደለ? so choice C ልክ አይደለም because it says how and when do you intend to go there? let's know. መቼና እንዴት ነው እዛ መሄድ ያሰብከው? ሲንወቀው ነው የሚለው። ስለዚህ አብረን እንሄዳለን በቃ በግድ we'll get them back by force ይላል። so choice C is incorrect as it supports violence, which is wrong. so choice D እንግዲህ it says I see your point, but force may not be a good solution. ሐሳብን ተረድቻለሁ ነገር ግን ይሄ violence or force ትክክለኛው መንገድ እንደሆነ አላስብም or ጥሩ መንገድ ነው ብዬ አላስብም ይላል። so as a rational person ቅድም ምንድነው ያለው violence እኮ መጥፎ ነው or የተሻለ ኦፕሽን ሌላ አለ ብለን አይደለ ያሰብነው። so ይሄ it's good advice, it's rational አይደለ? so the correct answer የሚሆነው choice D ላይ ያለው statement ነው ማለት ነው። so the 31st question says it's a conversation between Tigist and Lilu. so Tigist says, of all jobs, why did you choose to be a hostess? choice A, you don't know what it took me to become one. choice B, many of the girls in my city are also hostesses. choice C, I am interested in visiting different places. choice D, sure, there are a lot of other jobs to take. so ትግስት ከሁሉም ካለው ከሁሉ ስራ ሁሉ ለምንድን ነው ሆስተስ መሆንን የመረጥሽው ብላ ነው የጠየቀቻት። so ሆስተስ ማለት ኤርላይንስ ውስጥ የሚሰራ ወይም ኤርፕሌን ውስጥ የሚያስተባብረው የሚያስተናግድ ሰው ማለት ነው አይደለ? so ሊሉ ለምንድን ነው ይሄንን ስራ የመረጥሽው ብላ ተጠየቀች። so ምክንያቷን ነው መግለጽ ያለባት ማለት ነው የግል ፐርሰናል ምክንያቷን። so ምክንያት የሚለውን ኦፕሽን ነው መምረጥ ያለብን። choice A ምን ይላል? you don't know what it took me to become one. ሆስተስ ለመሆን ምን እንደወሰደብኝ ምን እንደፈጀብኝ አንቺ አታውቂም ብላ ነው መልስ የሚሰጣት። so ትግስት የጠየቀቻት ለምን ሆስተስ መረጥሽ እንጂ ሆስተስ ለመሆን ምንድነው ያደረግሽው ብላ ለሚጠይቀቻት አይደል? so choice A መልስ መሆን አይችልም because it says you don't know what it took me to become one. ሆስተስ ለመሆን ምን ነገሮችን ሳክሪፋይስ እንዳደረኩኝ ወይም ምን እንዳደረኩኝ አታውቂም ነው የምትላት። so ያንን ስላልተጠየቀች choice A መልስ መሆን አይችልም። choice B ምን ይላል? many of the girls in my city are also hostesses. እኔ የምኖርበት ከተማ ውስጥ አብዛኞቹ ሴቶች ሆስተሶች ናቸው ነው የሚለው። ይሄ ፋክት ነው አይደለ? እዛ ሰፈር ሜቢ የምትኖርበት ከተማ በጣም ብዙ ሆስተሶች ሊኖሩ ይችላሉ። ግን እነሱ ሆስተስ እንደዛ ሴት ስለበዛ እሷም ሆስተስ ትሆናለች ማለት አይደለም አይደለ? or my reason is that ብላ አልገለጸችውም። ይሄንን እዚህ ጋር my reason ብሎ አይጀምርም። ጀነራል ፋክት ነው የሚናገረው። so እነሱ ሆስተሶች ሊሆኑ እሷም ሆስተስ ሆነች ማለት አይደለም። that can't be a reason. so choice B, it's incorrect. choice C, it says I am interested in visiting different places. የተለያዩ ቦታዎችን ቪዚት የማድረግ ወይም የመጎብኘት ኢንትረስት አለኝ ወይም ፍላጎት አለኝ ነው የሚለው። so as a hostess የተለያዩ ቦታዎችን የመጎብኘት እድሉ ይኖራታል አይደል? so ይሄ it can be a reason መልስ መሆን ይችላል። ምክንያቱም
ሆስተስ መሆን የፈለገችበት ሜቢ የተለያየ ቦታዎችን ቪዚት ማድረግ ስለምትወድ ሊሆን ይችላል። ሶ ቾይስ ሲ መልስ መሆን ይችላል። ቾይስ ዲ ግን ምን ይላል? Sure, there are a lot of other jobs to take. አዎ ሌሎች የተለያዩ ስራዎችን አሉ ነው የሚለው። ግን ሌሎች የተለያዩ ስራዎች መኖራቸውን ሳይሆን ሆስተስ ለምን እንደሆነች ነው እየጠየቀች ያለችው። ሶ choice D is incorrect, just like choice A and choice B. So ትክክለኛው መልስ የሚሆነው choice C ወይም I am interested in visiting different places የሚለው ኦፕሽን ነው። So here's a good description why choice C is an answer አሁን እንደገለጽኩት ማለት ነው።